ሶስተኛው ጥያቄ ደግሞ a machine gun is fired at steel plate is the average force of the plate from the bullet impact greater if the bullet bounces off or if they are squished and stick to the plate explain that ምን ማለት መሰላችሁ ይሄን ጥያቄ ከመረታችን በፊት አንድ ነገር ነገራችሁ ለምሳሌ ይሄ ቤታችሁ ሰርፌስ ቢሆንና የሆነ በብርጭቆ ይዛችሁ ውሃ ምናምን ሊኖርበት ይችላል ልክ ሴራሚክ ከሆነ ይሄ ሴራሚኩ ላይ ብርጭቆውን ስትጥሉት በጣም ቶሎ በፍጥነት ይሰበራል ኬዙን በደንብ ተረዱልኝ ሁለተኛው ኬዝ ደግሞ መሰላችሁ ውሃ ቢሆን ይሄኛው ጀስት ውሃ ቢሆን እንደዚህ የመዋኛ ገንዳ ቢሆን ይሄንን ራሱን ብርጭቆውን በመዋኛ ገንዳው ላይ ስትጥሉት ምን ይላል ቶሎ ይሰበር ወደ ውሃ ውስጥ ቀስ ብሎ ምን ያደርጋል ስኩዌሽ ያደርጋል ወይም ደግሞ ቀስ እያለ ወደ ውሃ ውስጥ ይገባል ማለት ነው ልክ እንደዛ ሁሉ የማሽን ገና አለ ያ ማለት ጥይት ማለት ነው ተተኮሰ በኋላ ጥይቱ ሲተኮስ የሆነ ቦታ ላይ ያልፋል ፕሌት ላይ ለምሳሌ የሆነ ነገር ላይ ያልፋል ካረፈ በኋላ አንዳንድ ጊዜ ባውንስ አርጎ ይመለሳል ማለት ነው ልክ መጥቶ ይመለሳል ለምሳሌ ድንጋይ ስትወረውሩ የሆነ ድንጋይ ላይ ብትወረውሩት ደፈ ድንጋው ላይ ነጥሮ ወደዛኛው ይሄዳል ለምሳሌ ኳስ ሲመጣ ፖሉ ከመለሰው ወደ ኋላ ባክ ያደርጋል ባውንስ ያደርጋል ማለት ነው if the squish ካደረገ ደግሞ በዛው ይገባል ማለት ነው ለምሳሌ ቀስ ያለ መረቡ ልክ ሲመታው ቀስ ያለ ኳሱን ያረጋዋል ማለት ነው ልክ እንደዛ አሁን እዚህ ጋር አንድ ማሽን ገን ጥይቱ ሲተኮስ ከተተኮሰ በኋላ ምን አለ ፕሌት ላይ አለ ፕሌቱ ላይ ሲያርፍ ምን ያደርግ ይችላል ባውንስ ሊያደርግ ይችላል ወይም ደግሞ ቀስ ያለ ስኩሽት ያደርጋል ወደ ውስጥ ሊገባ ይችላል ልክ እንደነገርኳችሁ ብርጭቆ ሴራሚኩ ላይ ሲያረፈ ቤት ወይላችሁ ላይ ማለት ነው ቀስ ይሰበራል ደግሞ ዝም ብላችሁ ውሃ ላይ ብትሉ ቀስ ላይ ይገባል ይሄ ማለት ምንድነው ኢምፓክት ታይም ነው ኢምፓክት ታይም ማለት ኢምፐልስ ምንለው ማለት ነው ኢምፐልሱ ሃይ ሆኖ የትኛው ጋር መሰላችሁ አሁን እዚህ ጋር ይሄንን ብርጭቆውን ውሃ ውስጥ ስንጥለው ነው ወይስ እዚህ ጋር ስንል ይሄ ሴራሚኩ ላይ ስንጥለው ነው ቶሎ የሚሰበረው ይሄ ማለት ስለዚህ ሃይ ኢምፐልስ አለ ይሄኛው ልክ እንደዚህ አይነት ኮንሴፕት ነው ያለው ጥያቄ አለ ስለዚህ በማንኛው ጊዜ ነው ግሬተር ኢምፓክት የሚኖረው ነው ባውንስ አርጎ ሲመለስ ነው ወይስ ስኩዊሽድ ሲያደርግ ወደ ውስጥ ሲገባ የሚለው ነው ምን ነው በዚህኛው ጥያቄያችን ቡሌት ኢምፓክት ኤንድ አቨሬጅ ፎርስ ነው ያለን እዚህ ጋር አሁን ቡሌት ኢምፓክት አለ ቡሌት ኢምፓክት ማለት የጥይቷ ከተተኮሰ በኋላ የሆነ ኦብጀክት ላይ ሄዳ ወይ ነጥራ ትመለሳለች ወይም ደግሞ ስኩዊሽድ ትሆናለች ወደ ውስጥ ትገባለች ስቲክ ታደርጋለች ነው ከፕሌቱ ጋር ማለት ነው እና ምን አይነት ኢፌክት ነው ያለው ስንል ኤ ቡሌት ባውንስ ኦፍ ዘ ፕሌት ያ ማለት ባውንስ አርጎ የተመለሰው ያ ማለት ሲተኮስ ፕሌቱ ላይ አርፎ ወደ ኋላ የሚመለሰው ትራንስፈሪንግ ሞመንተም ኩክሊ ሞመንተሙን ትራንስፈር የሚያደርገው በፍጥነት ነው ያ ማለት ምንድነው ሞመንተሙ በፍጥነት ነው ማለት ዊዝ ኢን ሾርት ፒሪድ ኦፍ ታይም ማለት ታይሙ በጣም ያነሰ በመጣ ቁጥር resulting large impulse አለ ያቺ impulse ምንድነው በጣም ትልቅ ነው ማለት ነው impulse equals to change in momentum over time አይደል impulse equals to change in momentum over time እንደዚህ አይደል ስለዚህ ይቺኛው ታይማችን በጣም ትንሽ ይሆንሽ በመጣች ቁጥር ይሄኛው impulseችን በጣም ይጨምራል ማለት ነው ያ ማለት ምን ማለት ነው ቶሎ ባውንስ አርጎ ይመጣል ማለት ነው ይሄ በሚፈጠርበት ጊዜ ምን አለው high resultant የሆነ impulse እናገኛለን ማለት ነው ማለት ነው ሞመንተማችን ይቺኛዋ ቼንጅ ሞመንተማችን ሞመንተሙ ምንም ሳይቀየር ቶሎ እንደበዛው ባለበት ስቴት እንዲቀጥል ያደርገዋል ዘ ቼንጅ ኢን ዘ ሞመንተም ኢኳልቱ ዘ ኢምፐልስ ያ ማለት ቼንጅ ሞመንተም ሪዛልቲንግ ኢን ሃየር ፎርስ ዱሪንግ ዘ ሾርተር ታይም ምን ማለት ነው ሃይ ፎርስ እንድናገኝ ያደርገናል ማለት ነው ዊዝን ሾርት ፒሪድ ኦፍ ታይም ዊዝን ሾርት ፒሪድ ኦፍ ታይም ሃይ ፎርስ እንድናገኝ ያደርገናል ለምሳሌ የሆነ ነገር ሳባርጋጁ ልክ ስታደርጉ ቶሎ ባውንስ አርጎ የሚመለስ ከሆነ በአጭር ጊዜ ውስጥ ምን ያደርገናል ሃይ የሆነ ኢምፐልስ እንድናገኝ ያደርገናል ስለዚህ ታይሙ ኢምፓክት አለው እዚህም ጋር እኮ ብርጭቆውን ሴራሚኩ ላይ ትጥሉ ቶሎ የሚሰበረው ኢትስ ሶሊድ ነው ጊዜ አይሰጠውም እዚያው ላይ በቃ አክት ያደርግና ቶሎ ኪውክሊ ምን ያደርጋል ማለት ነው ሞመንት ትራንስፈር ያደርጋል በዛን ጊዜ ብርጭቆ ቶሎ ይሰበራል ግን ብርጭቆ ውሃው ላይ ስትሉት ቶሎ ታይም ኢምፓክቱ ቶሎ አይደለም ቀስ እያለ ነው የሚሄደው ማለት ነው ዛት ኢዝ ኬዝ ልክ እዚህ ጋር ጥይቱ ሲተኮስ ፕሌቱ ላይ ሳይ ባውንስ አርጎ ተመጣ ሃይ የሆነ ሞመንተም ቶሎ ትራንስፈር ይሆናል ግን እዛው ላይ ስኩዊሽድ የሚያደርግና ስቲክ የሚያደርግ ከሆነ አብሮ እዛ ፕሌቱ ላይ ጥይቱ ሲተኮስ ጥብቅ የሚል ከሆነ ደግሞ በተቃራኒ ነው ማለት ነው a bullet stick to the plate transfer momentum over long period ምንድነው እዛው ላይ ቀስ ይያለ ነው ማለት ነው ትራንስፈር የሚያደርገው ቀስ ይያለ ነው ይሄኛው ግን ኪውክሊ ነው ትራንስፈር የሚያደርገው ልክ እንደዚህ ባውንስ በሚያደርግበት ፕሌቱ ላይ ስትተኩሱበት ጥይት ቶሎ ተተመለሰ ኪውክሊ ሞመንተም ትራንስፈር አድርጓል ማለት ነው ቀስ ይያለ ከሆነ ግን
ሎንግ ፔሪድ ነው። እዛው ላይ ግን ጥብቅ ካለበት ሄዶ ስተኩቱት ቀስ እያለ ነው። ስለዚህ ስሞል ኢምፐልስ አለን፣ ስሞለር አቬሬጅ ፎርስ አለን ማለት ነው። ዘ ዲስለሬሽን ኦፍ ቡሌት ስፒድ አውት ፎር ኦቨር ሎንግ ፔሪድ። ስለዚህ ዲስለሬት ያደረጋ ነው፣ ቀስ እያለች ስፒዷ እየቀነሰ እየቀነሰ ትመጣለች። ጠቅለል ስናደርገው ምንድን ነው ቡሌት ባውንስ ኦፍ ዘ ፕሌት ምን ያደረገው ሞመንተሙ ኪዩክሊ ትራንስፈር ያደርጋል፣ ሪዛልቲንግ ሀይ አቬሬጅ ፎርስ ማለት ነው። ስለዚህ ሃይ ግሬተር ኢምፓክት ያለው ማንኛውም የተባላችሁ ባውንስ አድርጎ የሚመለሰው ኢትስ ፓወርፉል ነው ማለት ነው። በዚህ መንገድ አንደርስታንድ ማድረግ ቻላችሁ። እዚህ ጋር ምንድነው ዋና ዓላማው ኢምፐልስ የሚለውን አይዲያ እንድትረዱ ነው። ኢምፐልስ ኢዝ ቼንጅ ኦፍ ሞመንተም ማለት ነው። ኦኬ ሞመንተሙ ቼንጅ ካለ ምን እናደርጋለን? ትራንስፈር አለ። ግን ያ ትራንስፈሩ በጣም ኪዮክ ተሆነ ኪክሊ ትራንስፈር የሚያደርግ ከሆነ ሀይ ኢምፐልስ አለው። ቀስ እያለ ትራንስፈር የሚያደርግ ከሆነ ደግሞ ምን አለው? ሎው ኢምፐልስ አለው። ኪክሊ ትራንስፈር አረገ ማለት ሾርተር የሆነ ታይም ኢምፓክት አለው ማለት ነው። ሎንገር የሆነ ታይም ኢምፓክት ካለው ደግሞ ፎር ሎንገር ፔሪድ ኦፍ ታይም የሚቀንስ ከሆነ ደግሞ ምን ያለው ማለት ነው የዛኛው ተቃራኒ ይሆናል ማለት ነው። በዚህ መንገድ ልትረዱ ነው።